ኢትዮጵያ ውስጥ ባለን ቆይታ እኛው ወደ ከላላ ኬላ መጃ ጉዞዬ ነው። ከላላ ኬላ አለላ ነው አላላ ኬላ ወደ አላላ ኬላ ብቹ ካስከነባቸው ሎጆች ውስጥ አንዱ ነው። ወደ ደቡብ ከለል የተባስኮ ዳውሮ የሄድኩ ነው። ጉዞዎቼ ውስጥ አንደኛው ትሪፔ ነው። ወደ ባህር ዳር መጄ አሳ በልቻለሁ። ያው ወደ አሜሪካ ስመለስ ሁሉንም ቪዲዮዎችን ፖስት ስለማረግላችሁ ነው። ኢትዮጵያ ውስጥ ብዙ የኢንተርኔት አክሰስ አልነበረኝም። ወደ ከተማ አካባቢ ስላሉ እንኳ አብዛኛውን ጊዜ በቀጠሩ ቦታ ነው ያሳለፍኩት። ሰላም የለም፣ ከአዲስ አበባ መውጣት የለም የሚለውንም ራሴ ላይ ቴስት ለማድረግ ብዙ ቦታ ሄጃለሁ። ደፋር የሆነ ሰው ሄዳል፣ ፈሪ በስነ ልቦና ይፈራል እንጂ ምንም የለም ምንም የለም። ስለዚህ እየተጓዝን ነው። ይኸውን በረነ ሰላሌ በውመሌ ያዋቅና ነጄ ሲኒ በኩማ ገራኮ በውመሌ በሚለው ዘፈን በኩማ ገራኮ ገውመሌ በሚለው ዘፈን እየተጓዝኩ ነው። ፋይዝ ፈቆ ከኔ ጋር አለ፣ ቤስት ጓደኛዬ ፋይዝ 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 ብዬ የምጮኸው እሳቸው ናቸው። አሁን አጃቢና ሽፌሮ ነው እያገለገሉኝ ያሉት። ወደ ከላላ ኬላ እየሄድኩ ነው። ዶሮ ዞን ውስጥ ነው የሚገኘው። አብቹ ካሰራቸው ትልቁ ሎጅ ውስጥ ነው። ከአዋሳ 300 ኪሎ ሜትር ነው። አስፓልቱ በሰንሻይ ኮንስትራክሽን የተሰራ በጣም ኩልል ያለ በቤት መኪና መሄድ የምትችሉበት መንገድ ነው። ሶ ኦ አሊ ገለኒ ወፋፋጫውን ሰልቢና በሚለው ጉዞዬ እየተጓዝኩ ነው። ሶ ወለጋ ፊሩላ ይላል። ሸዋ ፈራርጌላ አለ። ጭልጥ ያለ ነው እንግዲህ ተመልከተው። ሰንሻይ ኮንስትራክሽን አገር በቀል ኮንስትራክሽን ነው። የአቶ ሳሙኤል ህንጻ ኮንስትራክሽን ካምፓኒ ነው የሰራሉ። በጣም በጥራት ነው በእውነት አስፋልቱን የሰራው። እኛም ይኸው በዚህ ለሰስ ብለን እየተጓዝን ነው። አገራችንን ጎብኘት ጎብኘት በማድረግ ላይ ከምንገኝባቸው አንዱ ዶሮ ዞን የሚገኘው ከላላ ኬላን ለማየት አብቹ ካሰራቸው ሎጅ ውስጥ አንዱ ነው። ስለዚህ ወደዛ እየተጓዝን ነው። ባለፈ ሰላሌ አካባቢ እስከ ጋዝፎን ወደዛ አባይ ደጀን ደርሼ ተመልሻለሁ። ወሬውን በአይኔ አይቼ እስኪ ምንድን ነው የሚለውን አይቻለሁ። ያው ችግሮች አሉ። ችግሮቹ ግን እናንተ በምታንቧርቁት መጠን እንዳልሆነ ለማረጋገጥ ነው እና ደስ ይላል። ከጉዞ መንገዳችን ውስጥ ቦረቻ የምትባል ከተማ ነች። ትንሽዬ ከተማ ናት። በዚህ በመንገዳችን ላይ ካገኘናቸው ከተማዎች ውስጥ ቦረቻ የምትባል ደቡብ ክልል ውስጥ የምትገኝ ከተማ ናት። ራባ እና ሲዳማ ክልል ውስጥ ነች መሰለኝ። ከአዝናቸው መንገዳችን ውስጥ
መልካሙ ተበጀ የዚህ አከባቢ ተወላጅ ስለሆነ በሳቸው ትዝታ ነው ከተማን ያለፈን ያለ ነው መልካሙ ተበጀ ስንታየ መከራ ايه منجد ሰንሻይ ኮንስትራክሽን ይሰራው አገር በቀል ኮንስትራክሽን ነው ያቱ ሳሙኤል ሰንሻይ ኮንስትራክሽን የሳቸው የሰሩት መንገድ ነው በጣም ጥርት ያለ መንገድ ነው በጣም ደስ ይላል እና በመንገዳችን ላይ ካዝናቸው አካባቢዎች አንዱ ነው ጉዟችን እንደቀጠለ ነው ወደ አላላኬላ አብቹ ካሰራቸው ሪዞርቶች ውስጥ አንዱ እዛ ነው እዛ እስከምደርስ ተከተሉን ተከታዮቼ በሙሉ ጉዟችን እንደቀጠለ ነው ወደ አላላኬላ መንገዱ በጣም ጭጥ ያለ ነው አሁን እዚህ አከባቢ በረሃማ ቦታ ነው ኦሮሚያ ክልል ነው በመሃል ላይ ገባ የሚለው እንደምታውቁት በዚህ በጣም በረሃማ አከባቢ ነው በዚህ ወቅት እንግዲህ ክረምት ወቅት ነው ምንም የሌለበት አከባቢ ጭልጥ ያለ በረሃ ነው አንተ መልካቾቼ ተከታተሉኝ ወደ ሐላላኬላ ማረጋውን ጉዞ እስከ መጨረሻው አብራችሁኝ እንድትቆዩ አሁንም ጋብዛችኋለሁ ያከባቢ ተፈጥሮ ውብ ነው ይሄንን የመሰለ ሀገር በቱሪስት መጠቀም በማቃታችን ያሳዝናል ተከታተሉኝ አሁን ሳሚ ሰንሻይ የተሰራ ሰንሻይ ኮንስትራክሽን የሰራ መንገድ ነው በእውነት ያገራችንን አቀም በዚህ መልክ መጠቀም ከቻልን ከውጪ አቀም ያላቸውን አምጥቶ ከመሰራት ያገር ልጅ የራሱን ሀገር እንዲገነባ በተለየ ሁኔታ ማበረታታት አስፈላጊ ነው ይሄን ተራራ ሰንጥቆ የሰራው ሳሚ ኮንስትራክሽን ነው ሳሚ ኮንስትራክሽን ሰንሻይ ኮንስትራክሽን ያው የአቶ ሳሙኤል ነው በጣም ሊመሰገኑ የሚገባ ያገር ኩራት ናቸው እንዲህ በጥራት ነው የሰሩት ከአዋሳ እስከ ከአዋሳ ወጣ ብሎ ነው የጀመሩት እሳቸው በዚህ መንገዱ በጣም ጥርት ያለ በቃ አውሮፓ ስታንዳርድ ነው የተሰራው ስለዚህ አቶ ሳሙኤል እናመሰግናለን በደቡብ ክልል ውስጥ አዲስ መንገድ በራስ አቅም ተራራ ቆርጦ ከመገንባት የቻይና ብቃት ያለው ድርጅት አምጥቶ የሀገረን ሀብት ከማዝበዘዝ የሀገረን
ባለሀብቶች አቀማቸውን እሆና ምን ይላል ሰንሻ ኮንስትራክሽን ሲንግስ ኢት ቢሊቭ ይላል ማየት ማመን ነው ይላል በጣም ደስ የሚል ነው ይሄው አቶ ሳሙኤል ሰንሻ ይሰሩት ነው ሰንሻ ኮንስትራክሽንን እናመሰግናለን ድረገነት ነው እኮ በጣም ግሪን የሆነ ቦታ ነው ክብራን ተከታዮች ወደ አላላ ከላ ማረጎን ጉዞ ሳሰለቹ ተከተሉኝ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር አብቹ የሰሩት አንዱ የኢትዮጵያ ቱሪስት መዳረሻ ነውን አላላ ከላ ለመጎብኘት ወደዚህ አካባቢ መጥተናል ያንን ክራዘው ለስ ያ ለምትከለ ተፈጥሮ የነገሳት አገር የኛም ነው እኮ ተፈጥሮ የነገሳት ምድር በወላይታ ክልል ነው ይሄ አዲሱ ክልል ውስጥ ነው ያለ ነው አዲሱ መንገድ በጣም ውሃ ነው እስካሁን ምንም በጉዟችን ላይ የመንገድ ብልሽት አላጋጠመንም በጣም ደስ የሚል ጉዞ ነው ምንም በቃ ጸጥ ያለ ሰላማዊ ክልል ነው ኮሽ የለም በየመንገዱ ላይ የቆመን ጫካውን እያየን ነው ጉዟችንን እየቀጠልን ያለ ነው እናንተም ከኛ ጋር ተጓዙ ከውጭ ኢትዮጵያ እንዲሆነች ብሎ ከማውራት ደፈር ብሎ እንደዚህ መጥቶ በአይን ማየት በጣም አስፈላጊ ነው እዚህ ባለፈ ደሩዘ ሀረሩ መጥቶ ነበረ እና ፓብሊክ ሚዲያ ጓደኛዬ ያው በጓደኝነት ጓደኛ ነን በፖለቲካ አስተሳሰብ እንለያያለን ኢትዮጵያ ለመምጣት ሲፈልግ በመጣ በመንግስት ችግር ይደርስብኛል ብሎኝ ጠይቆኝ ነበር በአንተ ከደረሰ በእኔም ይደርሳል ብዬው መጥቶ አዲስ አበባ ውስጥ ያለውን ሁኔታ በደንብ ጎብኝቶ እውነተኛ የጎደለውን ውቀስ እውነተኛ የተሰራውን ደግሞ ለሀገር የሚጠቅሙትን ለህሌና መስክር ብዬ ሰሞኑን ቪዲዮ እየለቀቀ ነው ደሩዘ ሀረሩ በዚህ ቪዲዮ ላይ አጋጣሚ ላመሰግን ወዳለሁ አይሆፕ ሌላ ጊዜ መጥተ ደግሞ ከአዲስ አበባ ወጣ ብሎ የተሰሩት የቱሪስት መዳረሻ ሎጆችን ተጎበኛለ ብዬ ተስፋ አረጋለሁ እኔ ደግሞ ይኸው ጎርጎራን አይቻለሁ ሄጄ አሁን ደግሞ አላላ ኬላን እያየው ነው ወደዛ እየተጓዝኩ ነው አሁን አዲሱ ደቡብ ክልል ወላይታ ከተማ አካባቢ እየደረስን ነው ጉዟችን ይቀጥላል እናንተም ከኛ ጋር ተጓዙ
ምን ነው ጠፋ እንኳን አይባለም ይሩ ሰላም ከጠዋት ጀምሮ ማታም እኮ ሜሴጅን አይተሻል መለሽ ምን ሆነች ብዬ እኮ እያወራን ነው አይወጣሽው ካርድ ሙሉ አትይም እንዴታ ኧረ ተይ ኧረ ተይ አማን ነው አሁን ወደ ሐላላ ኬላ በቃ አርብ ከሰዓት ላግኝሽ መንገድ አዲስ አበባ እኮ ነው የት ነሽ አንቺ ሰፈረሽ አውቶቡስ ተራ በቃ ወደ ቦሌ መተሽ ታገኝኛለሽ ከሰዓት ወደ ቦሌ አካባቢ መተሽ ታገኝኛለሽ አሽናት ወላይታ ከተማ ናት አይደል? ወላይታ ከተማ ሶዶ ገብተናል። አይ ቲንክ ወላይታ የክልል ከተማ መቀመጫ ሆናለች። ምዕራብ ደቡብ የሚባለው መሰለኝ አላውቅም። የዛ ዋና የክልሉ መቀመጫ ነች። ከረጅም ዓመታት አይሆፕ ከ25 ዓመት በኋላ ነው ይህን ከተማ መጥቼ የመጣሁት። ሰንሻይ ኮንስትራክሽን አቶ ሳሙኤል በሰራው መንገድ ነው ከዋሳ ድረስ እስካሁን የተጓዝኩት። አንድም የጎረበጠ መንገድ የለም። በጣም አሪፍ ነው። ይህንን ጉዞ አቶ ሳሙኤል ሰንሻይ ስፖንሰር አድርጎታል ብለን ብንናገርም አሪፍ ነው ብለን እናምናለን። እና ይህ ጉዞ በሳቸው ስፖንሰርነት የተደረገ ጉዞ ነው ማለት ቢቻል ጥሩ ነበር፣ ግን አላደረጉም። ቢያረጉ ግን ያዋጣቸዋል። በጣም ስራቸው ምርጥ ነው። ወላይታ ሶዶ ነው ይሄ። ወደ ሐላላ ኬላ ለመድረስ ጥቂት መንገዶች ናቸው የሚቀሩን። በመርከብ ከሄድን 30 ኪሎ ሜትር ነው። በጣም ቅርብ ነው። መኪናውን እዚህ ወላይታ ከተማ ቁመን በመርከብ በጀልባ 30 ኪሎ ሜትር ነች አሉ። እንደዛ ለማድረግ እንሞክላለን። ውሃ ላይ ጉዞም በጣም ደስ የሚል ስለሆነ እንግዲህ የአብቹን ፕሮጀክቶች በወሬ ብቻ ሳይሆን በአካልም ምን እንደሚመስል መጎብኘት አለብን ብለን ነው ጉዟችንን ወደዚህ ያደረግነው። ጨርጨራ ፓርክም አለ። እሱንም ጊዜ ካገኘን ደግሞ ሰከንድ ትሪፕ ላይ እናሳያቸዋለን። የአሁኑ ጉዞ ሰንሻይ ኮንስትራክሽን በሰራው አዲሱ አስፋልት እስከ ወላይታ መጥተናል። ከሐዋሳ ምንም አይነት የመንገድ ላይ ችግር አላጋጠነም። ምንም ከእግዚአብሔር ጋር በሰላም ወላይታ ከተማ ደርሰናል። እና እናንተም ከኛ ጋር እንደተጓዛችሁ ተስፋ አደርጋለሁ። አሁንም በድጋሜ እስከ ሐላላ ኬላ ተከተሉን።
አሁን ወላይታ ሶዶ ደርሰናል አይሊ ሪዞልት መካቶ ጠጥተን እየተጓዘን ነው ብዙአችን እየቀጠለ ነው በጣም ባማረ አይሊ ሪዞልት ወላይታ ሶዶ ከተማ ላይ አለን ስራ አስካጁ ውሃልስታችሁ ብሎን አዳማ ላይ እናከው ጓደኛችን ነው አሁን ከዚህ ወደ አላላኬላ 45 ኪሎ ሜትር ብቻ ነው የሚቀረው አንድ ሰዓት ከመናምን ነው በነናዳ ስለዚህ ኃይሌ በጣም በየቦታው በርትቷል የሆቴል ኢንዱስትሪውን በጣም እያስፋፋ ነው በጣም ደስ በሚል ሁኔታ ነው ኃይሌ ወላይታ ሶዶ ከተማ ውስጥ ነው አሁን ያለሁት እንደምትመለከቱት እየሄድን ነው ወደ አላላኬላ ስለዚህ አይሌ ሪዞርት ወላይታ ነው በጣም ምርጥ ምጥን ያለች አሪፍ ነው ሶ ሽፌሬና ጋርዴ ከአይሌ ማናጀር ጋር እያወሩ ነው ፋይዝ ይባላል ምርጥ ጓደኛ በጣም ደስ በሚል ሁኔታ አሁን ጉዟችን እንቀጥላለን እናንተም ተከተሉን አሁን መኪያቶ ጠጥተን ረፍት አድርገን ወላይታ ውስጥ አይሌ ሪዞርትን ጎብኝተን ወደ አላላኬላ ጉዟችንን ቀጥለናል አሁን አይሌ ሆቴል ረፍት ካረግን በኋላ ወደ አላላኬላ ጉዟችንን ቀጥለናል ፋይዝ በቆሽ ፌሬና ጃቢዬ መንገዱን እያሳየኝ እየተበራታታን እየተጓዝን ነው በጣም ደስ የሚል ጉዞ ነበረ ወላይታ ሶዶ አይሌ ሪዞርት በጣም ምርጥ ነው አይሊሻ በርታ በአትሌቲክሱ እንደሮጥኮ በሆቴልም አካባቢ ሳትመርጥ ሁሉም ኢትዮጵያ ለኢትዮጵያ ብለህ እየሰራ ነው እናመሰግናለን አይሌ ገብረስላሴ ሶ አሁን ጉዟችን ቀጥሏል ክብራን ተከታዮች እንደምትመለከቱት አላላኬላ ከወላይታ ሶዶ 45 ኪሎ ሜትር ርቀት ላይ ብቻ ነው ያለው ጉዟችን እናንተም እየተደሰታችሁ አገራችሁን በፒኮክ ሚዲያ እየጎበኛችሁ እንደሆነ ተስፋ አደርጋለሁ ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ አላላኬላን ባሰራ ኖሮ እኛ ማንመጣም ነበር አየዚህ ስንመጣ ሻይ ጠጥተናል ቡና ጠጥተናል ዋቀ ጠጥተናል ለሀገሪቷ የቱሪዝም መዳረሻ በየመንገዶቹ ከተማዎች አላላኬላ ሊመጡ የሚፈልጉ ሰዎች የሚመጡበትን መንገድ ሁሉ እየተጠቀሙ ነው የሚጓዙትና አንዱ የኢኮኖሚ ከተማዎች ኢኮኖሚን ድንቀሳቀስ የሚያደርግ የቱሪስት መዳረሻዎች በየአካባቢው ሲኖራቸው ነው እኛ ኢትዮጵያኖች በተለምዶ ተፈጥሮን ማድነቅ አንችልም ምክንያቱም ተፈጥሮ ብብታችን ስር ስለበዛ የሩቅ አገሩን እንጂ የቅርቡን ማየት የሚችል አእምሮ የለንም ጠቅላይ ሚኒስቴሩ ደግሞ ውስጣችንን እንፈትሽ አባይ ማዶ ባህር ማዶ ከማየት የውስጥ ሪሶርስን መጠቀም እንቻል ከምንበላላ ሰርተን እንብላ የሚል መርሆ የተከተሉ ናቸው እና በዚህ አጋጣሚ ዛሬ ይሄ ትውልድ ባመሰግነው እና ኃይለ ስላሴ ወንዶ ገነትን ሶደሬን ላንጋኑን ሰርቶ ዛሬ ትውልድ ይዝናናበታል ማን ነው ያሰራው ሲባል ኃይለ ስላሴ በነበረ ዘመነ መንግስት ነው ይባላል ክብር ጠቅላይ ሚኒስትር የዛሬ ትውልድ አይቶ ማመስገን ቢያቅተው በሚቀጥለው ጀነሬሽን ይሄ ቦታ በጣም የቱሪስት መዳረሻ ከሆነ በኋላ አንድ ዘመን ክብር ጠቅላይ ሚኒስትር ዶክተር አብይ የሚባል መሪ ናቸው ይሄንን ያሰሩት የሚል ለትውልድ ማስተዋሻ ሰጥተው አስቀምጦ አልፏል የታሪካቸው ነው ማለት ነው ወደንም ጣላንም ስለዚህ ክብራንና ክብራት ወላይታ ቀዝቀዝ የምትል ጥሩ አየር ንብረት ያላት ናት ህዝቡ በጣም ጠንካራ ነው
የሥራ ህዝብ ነው። ፓብሊክ ሚዲያ የሚጠቀም የለም። ከተማ ውስጥ ዞር ዞር ስል ሌላ ቦታ መስፍን የሚለኝ ማአት ሰው ነበርና ወላይታ ስመጣ አንድ ሰው የሚያቀኝ ስላላገኘው ኦሆ ወራኛ ህዝብ ሳይሆን ሰራተኛ ህዝብ ነው ብዬ በጣም አደነቅኳቸው ማለት ነው። ስለዚህ እንኳስ ተከታሉኛው ነው። አሁን ወደ አላላ ኬላ እየተቃረብን ነው። ይሄ ግልገል ግቢ 3 የሚባለው ማመንጫ ድሮ ማመንጫ አካባቢ ነው ያለነው። ይሄው ግልገል ግቢ 3 እንዴት እንደሚያመር ተመልከቱ። ይሄ አምራን ከዚህ በመኪናችንን እያቁመን አሁን እየመሸ ነው ወደ አላላ ኬላ እንሄዳለን። መንገዱ በጣም ምቾት ያለው በጣም ደስ የሚል ቦታ ነው። ስለዚህ እየወረድን ነው አሁን ግልገል ግቢ 3 ዋው የኢትዮጵያ ተፈጥሮ ሀብት አላላ ኬላ ያውናውን ዳገቱ ላይ ነው ያለው። ዳጋ ይታያችኋል። ዚጋ ነው ምን ሄደው አሁን ከዚ እሄ የግልገል ግቢ 3 ሃይድሮ ማመንጫ ግድብ ረኤ ፍየሎች ቁልቁለቱ በጣም አይለኛ ቁልቁለት ነው። በዝግታ መንዳት ይፈልጋል። የኔሽፌር ፋይ ፓኮ ጓደኛ የግልገል ግቢ 3 ለፍቷል። ዜግነቱን ተወጥቷል። እዚህ አካባቢ ስለሰራ መንገዱን ያውቃል። ወግደረስ ከጅማ መሳቸውም እዚህ ነበሩ አብሮ። እኔ እዚህ አካባቢ ለመጀመሪያ ጊዜ ነው የመጣሁት። በጣም የምድር ገነት ነው የሚመስለው። ዋው ነው የምትሉት። ኢትዮጵያ ለካ ያላየናቸው ማአት የተፈጥሮ ጸጋ አላት። ይህን የመሰለ ምድር ይዘን
ስንገዳደል ብቻ አሳዝናል። እኛ ምን ገዳደለው አላቶቻችን በሰጡን አጀንዳ ነው ይባላል። ስለዚህ አሁን እንግዲህ እስኪ ፒስታ ነው ያውን ግቤ ስሪ ወደ ሐላላ ኬላ የምትሄዱበት መንገድ ነው። እንደምትመለከቱት ጉብኝታችን በዚህ መልክ ነው የመጣ ነው። ሐላላ ኬላ አካባቢ ይሄ ነው። ያውን ዛዳገት ላይ ነው ያላች እዚ ላይ ነው እዚ ላይ ነው ሐላላ ኬላ ማለት ይሄ ነው። አሁን እኛ በመኪና ከምንዞር ብለን በጀልባ ጉዟችንን ለማድረግ እየተዘጋጀን ነው። በጣም ደስ ይላል። አሁን ልንጓዝ ነው ወደ ሐላላ ኬላ። የጀልባ ሞተረኞ ጀልባዋን ስልክ ደወልን፣ መጡ። አሁን ሞተሩን ገጥሟት ይዞን ሊሄዱ እየተዘጋጁ ነው። እዛ ከዚህ ጀልባ እንሄዳለን ማለት ነው። በሚቀጥለው ቪዲዮ እንገናኝ። አሁን ባትሪ ስለጨረሰብኝ ሐላላ ኬላ ጉዟችንን በሚቀጥለው ቪዲዮ ላይ ቲክቶክ ሚዲያን ተከታተሉ።